Ukraine. በብራን ሲዘጋ ሞገዱ ሲታዘዝ ባህሩ ሲረጋ አደይ ሲቦናጸፍ የየብስር ካንስጋ ክረምቱ እንዳለፈ ናበጋ አራት አይናቱ ፊታዊ ቲያትር በሙሉ ዓለም የባህል ማዕከል ተዘጋጅቶ በቅርቡ ተመርቋል። መቼቱን በታላቁ ሊቅ አለቃ ገብረሐና ደስታ ተገኝ የህይወት ዙሪያ ላይ ያደረገውና አራት አይና የሚል መጠሪያ የተሰጠው ፊታዊ ቲያትር በሙሉ ዓለም የባህል ማዕከል ተዘጋጅቶ ተመርቋል። አለቃ ገብረሐና ግርማ ናቸው። አለቃ በእርግጥ ስጋ ነስተው ነፍስ ዘርተው በምድር ላይ የተከሰቱ ወይንስ ቀልድና ቧልቱን ሁሉ በላያቸው ላይ የምንጭንባቸው የምናብ ሰው? ይህ የበርካታ ሰዎች ጥያቄና ጥርጣሬ ነው። ከጉና ተራራ ግርጌ፣ ከጣና ሐይቅ ራስጌ በተንጣለለ የፎገራ ሜዳ ጥግ ስር በ1814 ዓ ም በቀድሞ የጎንደር ጠቅላይ ክፍለ ሀገር ወረታ አካባቢ ልዩ ስሙን አበጋ ጊዮርጊስ ስጋ ነስተው ነፍስ ዘርተው ይችን ምድር ተቀላቀሉ። ሊቁ አለቃ ገብረሐና ደስታ ተገኝ በበርካቶች ዘንድ በሰፊ የሚታወቁት በቀልድ አዋቂነታቸው ነው። አሁን እንደው ሰማንያ ሄዱ መጻሕፍት መክረውኝ ያልተመለስኩ ሰው አንቺ መክረሽ ከዘመናቸው በፊት የተፈጠሩ በሀሳባቸው ምጡቅነት ምናልባትም ታላላቅ ከሚባሉት ስመጥር ኢትዮጵያውያን መካከል አንዱ የነበሩት አለቃ ገብረሐና በተለያዩ ቦታዎች ተንቀሳቅሰው የተማሩና ገና በ26 ዓመታቸው የጎንደር አብያተ ክርስቲያናት አለቃ ለመሆን የበቁ ሊቅ እንደነበሩ ይነገርላቸዋል። የአራት መንግስታት ቋሚ ምሰሶ ሆነው የዘለቁ፣ በመንግስትና ሕዝብ መካከል ሚዛን ያስጠበቁ፣ አይናቸውን ከመጽሐፍት ልቦናቸውን ከሚስጥራት ያጣበቁ፣ ጨለማውን ጊዜ በብርሃን መራራውን ወቅት በጣፋጭ ለመቀየር የታተሩ፣ ከምድራዊ ነገስታት እስከ ሰማያዊ አባት ፍትህና እኩልነትን ለመሞገት ያልፈሩ አራት አይና ሊቅ የሚሏቸው በርካቶች ናቸው። ቆዩ እኮ አለቃ ገብረሐና ናቸው፣ ነገረኛ ናቸው፣ የነገር ሁሉ ምንጭ። እውነቱን አሰቱ እውነት ላድካሉ የሚገታቸው የለም። የተማሩ ትምህርትም የን ለማድረግ የማያስችላቸው አይደለም። ሬድፋቸው እሳቸውም ብሎ ሊቅ በሊቅነታቸው እንኳን ሀገር ያወቃቸው ፀሐይ የሞቃቸው ናቸው። ተንኮሉንም አብሮ አሸከማቸው እንጂ አለቃ በዘመኑ ከነበረው ባህላዊ ስሪት አፈንግጠው በእውቀትና በጥበብ ነገሮችን መርምረውና መስጥረው በድፍረት መተቸታቸው በቅርባቸው የነበሩ የቤተ ክህነትና የቤተ መንግስት ሰዎች ስማቸው ከቀልድ እንዳይዘል ለማድረግ የሰሩት ስራ ሊቅነታቸውን ለዘመናት ቀልድና ቧልት እንዲሸፍነው አድርጎታል። ከታናሹ ራስ አሊ እስከ አጼ ቴዎድሮስ፣ ከአጼ ዮሐንስ እስከ እምዬ ምኒልክ፣ ይፍትሐ ነገሥት ሊቅ፣ የአቡሻከር ጠቢብና የኋላ ቀር አስተሳሰብ ወረድ የነበሩት አለቃ ገብረሐና ከማያስተምሩህ ጋር አተዋል የሚለውን የመምህራቸውን አስተምህሮና ምክር አሻሽለው የሰው ቀለም አትናቁ በሚል በዘመኑ ባልተለመደ መልኩ ለእውቀት ከፍ ያለ ዋጋ የሰጡ ሊቅ እንደነበሩ ይነገርላቸዋል። አጼ ቴዎድሮስ ከቤተ ክህነት ሰዎች ጋር በፈጠሩት ሰጥ አገባ በሀገሪቱ የመንግስት አስተዳደርና በቤተ ክህነት መካከል ያደረው ቅራኔ ሰፍቶ አለቃን ከአጼ ቴዎድሮስ ጋር ቁርሾ ውስጥ አስገባቸው። እናንተ ደብተሮች እኮ ጥጋባችሁ አልተቻለ። እሱስ ነው አግበንማ ይኸው መሬት ለቀቅንሎ ወንበራቸውን ለቀው ዓለምን ተሰናብተው ወደ ጣና ገዳማት ለምናኔ ቢገቡም ዳግም
በእውቀታቸውና በችሎታቸው ወደ ቤተ መንግስት በመመለስ የፍርዱን ቦታ ለመያዝ በቁ። የሚያዳምጥ አስተዋይ መሪ እንዲሰጠን ነው የዘወትር ጸሎት እናልመናቸው። ግርማዊ ጃን ሆይ ሺህ ዓመት ይንገዙ። አባታት ተቸኮለና ተራበው ጅብ አምላክ ይጠብቅን። የቸኮለ ጅብ ፍርድ ያዛል። የራበው ጅብ የሚጠግብ ስለማይመስለው ያንንም ነክሶ ያበላሻል። ሌላው የጅብ ክፋቱ ሳይባርክ መብላቱ ነውና አምላክ ተጅብ መንገድ ይጠብቀን። በጣና ገዳማት ውስጥ በምናየ ላይ እያሉ ከሸንበቆ እንቅስቃሴ አቋቋምን ቀምረው ለቤተ ክርስቲያን ሊያስተምሩ ቢፈልጉም በወቅቱ በነበረው የቤተ ክህነት ሰዎች ዘንድ ተቀባይነት ማግኘት አልቻሉም። የኋላ ኋላም ለልጃቸው አለቃ ተክሌ በቤታቸው ውስጥ አስተምረው እውቀቱ ተዳፍኖ እንዳይቀር አድርገውታል። አባቱ ልጅ ነበር። ከመምህሩ ደቀ መዝሙሩ እንዲባል የኋላ ዘመን የስሙ መጠሪያ የሆነውን የተክሌ አቋቋም ዕውቀት ሸምቶ በአባቱ ሽኝት ወደ ወሎ ንጉሥ ሚካኤል አመራ። ከወሎ ተመልሶ በደብረ ታቦር ኢየሱስ ወንበር ዘርግቶ ዕውቀት አስፍቶ የተክሌ አቋቋምን አስተምሯል። ዛሬም ድረስ የተክሌ አቋቋም ትምህርት ቤት በደብረ ታቦር እየተሰጠ ይገኛል። አለቃን በርካቶች የኋላ ዘመን አዋቂዎች ከዘመናቸው በፊት የተፈጠሩና እውቀት የጠገቡ ሊቅ ነበሩ ይሏቸዋል። በዓለም ላይ ከግብዝነትና ከድንቁርና የከፋ እርግማን ነው። እቸም ድንቁርናን ለማጥፋት መታገል እንጂ ደንቆሮን በሙሉ እናጥፋ ቢባል መቃብሩም አይበቃል። ምክንያቱም ቀባሪው ሁሉ ተቀባሪ ይሆናልና። ከድንቁርናና ከግብዝነት ይሰውረ። በትውፊታዊ ቲያትሩ የምረቃ ስነ ስርዓት ላይ የተገኙት ጸሐፊ ተውኔት አያልነህ ሙላቱ፣ ጌትነት እነየው፣ አበራ አዳሙ፣ ፕሮፌሰር ፍቅሬ ቶሎሳ፣ የደብረ ታቦር ኢየሱስ ሊቃውንት፣ የተክሌ አቋቋም ተማሪዎች፣ የቲያትር ትምህርት ቤት ተማሪዎች፣ የአዲስ አበባ፣ የጎንደርና የደብረ ታቦር ዩኒቨርሲቲ ምሁራን ያረጋገጡትም ይህንን የአለቃን ሊቅነት ነበር። ምክር የሚያስፈልጋቸው አላዋቂዎች የንጉሥ አማካሪ እየሆነ እኮ ነው ነገር የተበላሸው። አላዋቂ ላማክር ያለ ጊዜ፣ ያልተማረ ለፍርድ ወንበር የቸኮለ ጊዜ ፍትህ ርትዕ አይኖርም፣ ህግ አይከበርም፣ ብዝበዛና ምርኮ ይሆናል፣ አመፃም ይከተላል። አመፃ ውሎ ውሎ ከቤት ኖሮ ኖሮ ከመሬት እንዲሉ አበው በምድር ላይ ጥበብንና እውቀትን በተቻላቸው አቅምና መጠን አድርሰው ምድራዊ ተልኳቸውን አጠናቀው ይችን ምድር የተሰናበቱት በ1898 ዓ ም ነበረ። እኛም ትውፊታዊ ቲያትሩን መነሻ አድርገን የአለቃን ዳራና የቲያትሩን አንድምታ የዳሰስንበትን ዝግጅት አጠናቀቅን። ቆይ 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 በዚህ አሳቻ ስፍራ ሁለታችሁ ምን አገናኝታችሁ? ቤተ ክህነት በንጉሠ ነገሥቱ ላይ ከፍ ያለ አድማ በመታችበት በዚህ ሰዓት ቤተ መንግሥት ምንም ሚና የሌለው የቤተ ክህነት ሰው ከአንድ የንጉሥ ባለሟል ጋር ምንም ይሉት ስብሰባ ነው።
ስላምን እየዶለታችሁ እንደሆነ ልትነግሩት ይችላልላችሁ። አረ ይተዋለቃ ይተው እንጂ ነገር አይጠምዝዙብን። ያው እንደሚታወቀው ብላታ አድጎ የግርማዊነታቸው ከፍተኛ ጉዳይ ፈጻሚ ናቸው። ያው እኔም የግርማዊነታቸው መልካም ፍቃድ ደጀ መጠና ባለ ጉዳይ ስለሆንኩ ነው እዚሁ መገናኘታችን። አዎ ይሄው ነው እና የምን መርበትበት ነው። አዘጋጅና አቅራቢ ታዘባራጋው ነበርኩ። መልካም ሆኖ